በመጨረሻም አርቲስት ቴሌቪዥን ትክክለኛውን ውሳኔ ወስኗል። በእርግጥ ፕሮግራሙን በዚህ መንገድ ታስቦ እንዳልተሰራ ነው የተናገረው የፕሮግራሙ አዘጋጅ። እንግዲህ በተለይ በትላንትናው የአርቲስት ቴሌቪዥን የፍቅር ሲዝምን ወይም የአፍራሽን ፕሮግራም ሰርዟል። ነገር ግን ይህንን ፕሮግራም እንዳይተላለፍ በሚል በሰራሁት ቪዲዮ ላይ በርካቶች አስተያየት ሰጣችሁኛል። በተለይ ሀሳባችሁን የሰጣችሁ ሰዎች ትገርሙኛላችሁ። መብቱ ነው፣ እሱም ዜጋ ነው። አፍራሽ አልኩኝ ቅድም፣ ደምሳሽ፣ የደምሳሽን ጉዳይ መብቱ ነው፣ እሱም ዜጋ ነው፣ እኩል መጠቀም አለበት የሚል ነገር ተነስቷል። እና እንዴት ነው ብዙሃን ልጆች ብዙሃን ታዳጊዎች ባሉባት ሀገር ለአንድ ሰው መብት ሲባል የብዙዎች ጭንቅላት ላይ የሚቀለደው ለምንድን ነው በሚል ነው። ብዙዎቻችሁ ያያችሁት እሱም እንደ ዜጋ ነው፣ ግብር ከፋይ ነው፣ ስለዚህ እሱም መብቱ ነው፣ የመለያየት ሳይሆን ዲሞክራሲ ነው፣ እኩል የማየት ነገር ምናምን ብላችሁ ነበረ። እኩልነት በዚህ መልኩ ሊሆን አይደለም። እኩልነት ማለት እኮ ትውልዱ ትርፍ የጋራ የሚያደርጉ ነገሮች አሉ፣ የሚያግባቡን የማያግባቡን። እና ደግሞ ዲሞክራሲ ስለሆነ መሰለኝ ይሄ ሰውዬ የፈለገውን እምነት እያመነ የፈለገውን እምነት እያራመደ ያለው። ነገር ግን በዛ ቴሌቪዥን ፕሮግራም ላይ መጥቶ ወይም ደግሞ እዛ ቴሌቪዥን ጣቢያ ላይ መጥቶ እሱ የሚያስበውን ነገርና የእሱን አመለካከት በአጠቃላይ ለማህበረሰቡ ላስተላልፍ ካለ ከባድ ነው። ምክንያቱም ማህበረሰቡ ከተለያየ ክፍል የተውጣጣኑ ታዳጊዎች፣ አዋቂዎች አሉ፣ ህጻናት አሉ፣ ነብስ ያወቁ ሰዎች፣ ለዚህ ጉዳይ ማገናዘብ ለሚችሉ ሰዎች ችግር የለውም። ህጻናት ግን በዚህ መልኩ አርአያ ያደረጉ እንዲሄዱ መሆን ስለሌለበት ሀገሪቱ እንደ ሀገር በትልቅ ቴሌቪዥን ጣቢያዎች ላይ እንደውም እስካሁን ድረስ በተለያዩ ቴሌቪዥን ፕሮግራሞቻችን ላይ ምናልባት አንዳንዴ ኮመንት የሰጣችሁ ሰዎች ሀሳባችሁ የምጋራው ምንድን ነው፣ እኛ ሀገር ላይ ትልልቅ የቴሌቪዥን ፕሮግራሞች ላይ የሚመጣው ሰው ከፍቅር ሲዝም ከድምሳሽ የበለጠ ሰው በንግግርም በምንም አመለካከታችንን፣ ማንነታችንን፣ ስብዕናችንን ደምስሶ ቢሄድ ሰው አለ፣ በብሔርም በሃይማኖትም በብዙ ደረጃ። በእርግጥ እስካሁን እንደዚህ አይነት አመለካከት ያላቸው ሰዎች ሚዲያው ላይ አልቀረቡም ማለት አይቻልም። ይሄ ሰውዬ የተለየ ትኩረት ስለተደረገበትና በተለይ ደግሞ ከተለያየ አንግሎች ስላየ ነው እንጂ በርካታ ኢቢኤስ ቴሌቪዥን ሳይቀር በርካታ ሰዎች ሌላ እምነትን የሚነካ ሌላ እምነትን የሚጎዳ ፕሮግራም አቅርቦ ያውቃል። እንግዲህ አርቲስት ቴሌቪዥን ፕሮግራሙን ሰርዞ ይህን መልእክትም አስተላልፏል። አይተላለፍም ተብሏል። ማብሪያ ማጥፊያ በተሰኘው ተወዳጅ የኮሜዲ ሾ አዲስ ምዕራፍ መጀመሪያ ክፍል ላይ እንዲቀርብ ተዘጋጅቶ ደምሳሽ ከተሰኘ እንግዳ ጋር የተካሄደውን ቃለ መጠይቅ አስመልክቶ ከተመልካቾቻችንና ከተከታታዮቻችን የተሰጡን ሀሳቦች፣ አስተያየቶችና መልእክቶች በጥሞና ተመልክተናል። ምንም እንኳን የማብሪያ ማጥፊያ ፕሮግራማችን ይዘት በፍጹም የኮሜዲና የመዝናኛ እንደመሆኑ መጠን የተጠቀሰው ቃለ መጠይቅ እንደ መዝናኛ ኮሜዲ የተዘጋጀ የሚያዝናናና አስቂኝ ብቻ ከመሆኑ ሌላ አሉታዊ መልእክትም ሆነ ይዘት የሌለው እንደሆነ አረጋግጠን የነበረ ቢሆንም በምንም ምክንያት የተነሳ ከውድ ተመልካቾቻችን የሚሰጡን ቅን አስተያየቶች የማክበር ቁርጠኝነት ያለን ስለሆነ በተመልካቾቻችን ጥያቄ ላይ በመመስረት የተጠየቀውን ወይም የተጠቀሰውን ፕሮግራም ከመተላለፍ እንዲቆም የወሰንን መሆኑን ከፍ ባለ አክብሮት ለመግለጽ እንወዳለን። ቅን የሆኑ አስተያየቶችን ሁልጊዜም አከብራለን ይላል። እንግዲህ አርቲስት ቴሌቪዥን እንዳከበራችሁን ክበሩ። ለአድማጭም ለተመልካችም እንደ ሀገርም እንደ ትልቅ ተቋምም ሕዝብን አክብራችሁ ይህን ውሳኔ ላይ በመድረሳችሁ እናንተም ልትመሰገኑ ይገባል። ምክንያቱም ኃላፊነት ነው። ቴሌቪዥን ጣቢያ ማለት ይህንን ጣቢያ ሲከፍቱ ባለቤቶቹ ከጀርባ ብዙ እንደ ሀገርን ቀና ለማድረግ ወደፊት በርካታ ስራዎችን መስራት አቅደው ነው እና የሚነሱት። ከሰራተኛ ቅጥር ጀምሮ በርካታ ሰራተኞች ይኖራሉ። እነዚህ ሰራተኞች ደግሞ በኃላፊነት እንዲሰሩ ምክር ከመስጠት ጀምሮ በርካታ ስራዎችን ይሰራሉ። ስለዚህ አርቲስት ቴሌቪዥን እንግዲህ ላጲስንም እናመሰግናለን። ምክንያቱም የሰዎችን ቃል ሰምቶ የሰዎችን ትዕዛዝ ሰምቶ በርካታ እንደዚህ ያሉ ውሳኔዎችን በመወሰኑ ሊመሰገን ይገባል በእውነቱ። ምክንያቱም አርቲስት ቴሌቪዥን የሰራው ስራ ትልቅ ስራ ነው። ሰውየው ኢንተርቪው ያለመደረጉ አይደለም፣ ለሌሎች ሰዎች በርን መዝጋት ነው። ምክንያቱም እንደዚህ አይነት ብዙ ሰዎች አሉ።
እንግድነቱን ያልምንቃወመው ሰውዩ አመለካከት ላይ ነው። ስለዚህ በርካታ ጥሩ ሐሳብ የተባረከ ሐሳብ ያላቸው ሰዎችን አመጥቶ እንግዳ ቢያደርጉ አድማጭም ያተርፋል፣ ጣቢያውም ተመልካቾቹን ይጨምራል። እንግዲህ የአርትስ ቴሌቪዥን አርቶት ክፍልም ቀደም ሲል ሊያስብበት በኢትዮጵያ ብሮድካስት ባለስልጣን ፈቃድ ተሰጥቶት እየሰራ የሚገኝ አርትስ ቴሌቪዥን ለህዝብ ምንም አይነት ፋይዳ የሌለው ይባስ ብሎ በጋጠ ወጥነት ከማህበረሰቡ እሴት ማፈንገጥን የሚያበረታታ ቃለ መጠይቅ ማብሪያ ማጥፊያ በተሰኘ ፕሮግራም ተሰርቶ ለህዝብ ሊቀርብ እንደሆነ በማስታወቂያ ብዙዎቻችን ተመልክተን ትኩረቱን ቲክቶከሮች ላይ ያደረገ ይህ ፕሮግራም የሰዎችን ትኩረት ለመሳብ እይታን ለማግኘት ከአሁን በፊት ቴድሮስ ካሳሁንን ጨምሮ ሌሎች ታላላቅ አርቲስቶችን የሚሳደብ እኔ በልጣችኋለሁ የሚል ሰው በህዝብ ፊት ኢንተርቪው ሲደረግ ተመልክተን ዝም ብለናል። ቲክቶክ በተሰኘው ፕላትፎርም ኦድ የሆነ ሀሳብ የሚያራምዱ ለሀገር ለማህበረሰብ እድገት ምንም ፋይዳ የሌላቸው ሰዎች ማቅረብ የህዝብን ሞራል እሴት መናቅ እንደሆነ ይቆጠራል። አንድ የቴሌቪዥን ፕሮግራም ላይ አየር ላይ ሲሉ እንግዲህ ተገምግሞ በሚዲያ የውስጥ ኦዲተር ታይቶ የይለፍ ውሳኔ ሲሰጠው ብቻ መሆኑ ይታወቃል። በመሆኑም ይሄ አካሄድ ነገ ሁሉም እየተነሳም እንዲበረታታ አቋም እንዲይዝ ወጣቱን ትውልድ ወዳልተፈለገ መንገድ እንዲያመራ አርትስ ቴሌቪዥንም የያዘው በጎ ስም ይዞ እንዲቀጥል ያስችለው ዘንድ ለጣቢያው ስምና ክብር የማይመጠነው ፕሮግራም በዚህ ሳምንት ኢንተርቪው እንዲቋረጥ እንጠይቃለን ያለው ደግሞ አቤል ምህረቴ ነው። እንግዲህ ብዙዎቹ የአርትስ ቴሌቪዥን ኢንተርቪውን ተቃውሞት ነበረ። ቴሌቪዥን ጣቢያውም ውሳኔውን መጨረሻ ላይ ባለማስተላለፍ ፕሮግራሙን በመደም ደግሞ ሁላችንም ደስ ብሎናል። ምክንያቱም ደስ ያለን ሰውየው ኢንተርቪው ስላልተላለፈ ሳይሆን እንደዚህ አይነት ሰዎች ሊበረታቱ ስለማይገባ ነው። ትውልዳችን፣ ተከታዮቻችን፣ ታናናሾቻችን ብዙ አርአያነት ያላቸውን ነገር አይተው ማደግ ስላለባቸው ነው እና ከዚህ አንጻር አርትስ ቴሌቪዥን የወሰነው ውሳኔ ጥሩ ውሳኔ ነው። ብዙዎቻችን ወደነዋል፣ አድንቀነዋል። ምክንያቱም ቴሌቪዥን ጣቢያዎች የተመልካቻቸውን ክብርና ሞራል መጠበቅ መቻል አለባቸው። አለበለዚያ ሁሉም ቀደም ሲል እንደተባለው እየተነሳ ሁሉም ሰው የስሜቱን የልቡን መናገር ይፈልግና በቃ ጋጠወጥነትን እንደ ፋሽን ልናየው እንችላለን። ስለዚህ አሁን የተወሰነው ውሳኔ እጅግ በጣም አሪፍ ነው። ምክንያቱም ቴሌቪዥን ጣቢያው ከብዙ ነገር ኔዳ ነው። ከብዙ ነገር አንዳንድ ጊዜ ማህበረሰባችን ውስጥ ተጽዕኖ የማይፈጥሩ የሚመስሉን ነገሮች ተጽዕኖቸው ጎልቶ ይመጣል። ስለዚህ የአድማጭን ደግሞ ትኩረት መሳብ የሚችሉ ፕሮግራሞችን እያቀረብክ በመሀል አንዳንድ ጊዜ ስህተቶች ይፈጠራሉና ይህን ነገር እንደው ማስታወቂያ መስራቱም ጥሩ ነው። ዝም ብለው እንደወረደ ቢያቀርቡት ኖሮ ምን ያህል ፍጥጫ ሊኖርችል ነበር። ነገር ግን የአድማጭን ሀሳብና አስተያየት ሰምተው ደግሞ እንደዚህ እርምት መውሰድ መቻል ትልቅ ከሚባል የቴሌቪዥን ተቋም የሚጠበቅና ተጠባቂ ስራ ምን የሰራው አርትስ ቴሌቪዥን በእውነቱ ከሆነ አርትስን ያለማመስገን ንፍገት ነው። እንደምንወቅሰው ሁሉ ደግሞ እንደዚህ ነገሮችን ተከታትሎ ምላሽ ሲሰጥና አድማጭን ሲያከብር ልናመሰግን ይገባል። በእርግጥ በተለያዩ ፕሮግራሞቹም በተለያየ ይዘቱም የአመጣጡ በጣም ደስ የሚል ነው። አርትስ ቴሌቪዥን ከመጣም በኋላ ተጽዕኖ እየፈጠረ ያለ የራሱን ከለር የያዘ ተወዳጅ የቴሌቪዥን ጣቢያ ነው። በተለይ ደግሞ ብዙ ጊዜ አሁን በማብሪያ ማጥፊያ ፕሮግራም እንጂ በተለያዩ ፕሮግራሞቹ ሲሪየስ የሆኑ ፕሮግራሞችና መዝናኛውም እንደ ደረጀ ያሉ በነገራችን ላይ ያሉ ትልልቅ ፕሮግራሞች ያሉበት በጣም ትልቅ ከፍ ባለ ደረጃ የመጣ ቴሌቪዥን ጣቢያ ነውና ብዙ ጊዜ እንደዚህ እንደ ቲክቶከሮችን የማምጣት ነገር እንደ ሌሎች ጣቢያዎች በወረደ ደረጃ አይደለም፣ ከፍ ባለ ሌቭል የመጣ ጣቢያ ነውና ክብሩን በሚመጥን መልኩ እየተንቀሳቀሰ ነው። አሁንም ኢንተርቪውን መሰረዙም ደግሞ ይበልጥ እንዲመሰገን ያደርገዋል። አርቲስቶች እንግዲህ እንዲበረቱ በጥሩ ፕሮግራሞቻቸው እንዲቀጥሉ ምኞታችንን ገልጸናል።